ሀገር ለመበተን ኢትዮጵያ ለማፍረስ ሀገር ለመበተን ኢትዮጵያ ለማፍረስ መሄድ ሳይኖርብ እስከ ሲኦል ድረስ ጌታቸው ረዳ እንደ አባይ ፀሐይ እንደ ስዩም መስፍን በቅርብ ይታየኛል ቅድሚያ አናት ሲፈርስ ጁንታው አሃይ ጁንታው ጁንታው አሃይ ጁንታው ዛሬ እነሱ ልጆች አሜሪካ ናቸው ዛሬ እነሱ ልጆች አውሮፓ ላይ ናቸው ሰይጣን ያስነካሉ አቤት ጭካኔያቸው ምስኪን የደሃ ልጅ መርጠው ለስልታቸው አንድ ፍሬ ጻናት ባሽሻ ደንዝዘው ከፊት አሰልፈው ሰዓት ማገዷቸው ጁንታው አሃይ ጁንታው ጁንታው አሃይ ጁንታው ጻድቃን ጦር ሜዳ አናየውም ነው ደሲ ተጋዳ ላይ ዘምቶ ጦሩን ሲያዘምት አናየውም ነው ጌታቸው ረዳ ከወንዶቹ ጎራ አናየውም ነው ሂሳብ የሚያወራር ጉድጓድ ቁጭ ብሎ ነው ጁንታው አሃይ ጁንታው ጁንታው አሃይ ጁንታው እነስ ማይጠሩ እንቦር ተጋዳ ላይ እነስ ማይጠሩ እንቦር ተጋዳ ላይ እነ ነውር ጌጡ እንቦር ተጋዳ ላይ ጦርነት ለእናንተ ምን ከባለነ ወይ ጁንታው አሃይ ጁንታው ጁንታው አሃይ ጁንታው እንኳን ቤተ መንግስት ዳግም 4 ኪሎ እንኳን ቤተ መንግስት ጭራሽ 4 ኪሎ ጁንታዎች ለእናንተ ሲኦል ዝግ ነው በሩ ተምቤ በረሃ ላይ አንድ መደበቂያ አንድ መቀበሪያ ጦለቅ አድርጋችሁ ጉድጓድ አስቆፍሩ ጁንታው አሃይ ጁንታው ጁንታው አሃይ ጁንታው ለብልበው ለብልበው እምሽክ አድርገው ለብልበው ለብልበው አሳደበለው ባንዳ የባንዳ ልጅ የእናቱን ጡት ነካሽ አገር ሻጭ ነው ጁንታው